ሰላም ለእናንተ ይሁን። እንዴት ከረማችሁ? ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ እግዚአብሔር ለእያንዳንዳችን የሚሆን ቃል አለው። ዛሬ አንቺ የምትረጋጊበት ጠላትሽ የሚናጋበት ቀን ነው። ዛሬ አንተ የምትለመልምበት ጠላት ደግሞ የሚለበለብበት ቀን ነው። ዛሬ አንተ የምትረጋጋበት ጠላት ደግሞ የሚናጋበት ቀን ነው። ሃሌሉያ። ዛሬ አንቺ የምትሻገሪበት ጠላትሽ ደግሞ የሚሸበርበት ቀን ነው። ዛሬ አንተ የምትሻገርበት ጠላት ደግሞ የሚሸበርበት ቀን ነው። እግዚአብሔር ለእያንዳንዳችሁ መልእክት አለው። ዛሬ አንቺ የምትቀጥይበት ጠላትሽ ደግሞ የሚቃጠልበት ቀን ነው። ዛሬ አንተ የምትፈወስበት ጠላት ደግሞ የሚፈርስበት ቀን ነው። አንቺ የምትፈወሽበት ጠላትሽ ደግሞ የሚፈርስበት ቀን ነው። ሃሌሉያ። እግዚአብሔር ይህን መልእክት ወደ እናንተ እንዳመጣ ዛሬ ተናግሮኛል። እስራኤላውያኖች ከግብፅ ከወጡ በኋላ እነሆ አጉረመረሙ በእግዚአብሔር ላይ፣ በሙሴም ላይ እንደዚሁ። ከግብፅ መቃብር ጠፍቶ ነውን? በግብፅ ለምን በምድረ በዳ ወጣህን? ለምን ወደዚህ አመጣህን አሉ። እነሆ በእግዚአብሔር ላይ መታመናቸውን ረሱ። ዛሬ ግራ የተጋባችሁ፣ እምነታችሁ ወደ ኋላ ያለባችሁ፣ የተቸገራችሁ፣ በተለያየ ሁኔታ የምታልፉ ወገኖች እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ነው። ከግብፅ አውጥቶ እግዚአብሔር ሜዳ ላይ አይበትንም። ዛሬ የማካፍላችሁ ርዕሱ፣ የቃሉ ርዕስ እንደዚህ የሚል ነው፣ ያወጣን ጌታ ያዋጣናል የሚል ነው። ያወጣን ጌታ ያዋጣናል። ሃሌሉያ። ያወጣን ጌታ፣ ከግብፅ ያወጣን ጌታ፣ ከባርነት ያወጣን ጌታ፣ ከሞት ያወጣን ጌታ ያዋጣናል። ያዋጣሻል። ብዙዎች ማን ያዋጣሻል፣ ማን ያዋጣሃል ይሉ ይሆናል። እግዚአብሔር ብቻ ያዋጣሃል። እግዚአብሔር ብቻ ያዋጣሻል። ስሙ የተባረከ ይሁን። ዘጸአት ምዕራፍ 14 ላይ ዘጸአት ማለት ራሱ መውጣት ማለት ነው። ዛሬ ከባርነት፣ ከችግር፣ ከጭንቀት፣ ከህመም የሚወጣ አንድ ሰው አለ በዚህ ዓለም ላይ። እግዚአብሔር ዛሬ ጸጸት ያደርግላቸዋል። ዘጸአት ምዕራፍ 14 ከቁጥር 10 ጀምሮ ያለውን አነባለሁ። ከ10 እስከ 14 ነው መልእክቴን የመሰረትኩት። እንደዚህ ይላል፣ ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያንን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህንን? ከግብፅ ታወጣን ዘንድ ይህ ያደረክብን ነገር ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና፣ ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልን ቃል ይህ አይደለምን አሉት። ሙሴም ለሕዝቡ እንደዚህ አላቸው፣ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውምና ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አለ። ሃሌሉያ። እግዚአብሔር ስለ እናንተ ይዋጋል፣ አትፍሩ፣ ዝም ብላችሁ ቁሙ። ያወጣን ጌታ ያዋጣናል። ሃሌሉያ። ያወጣሽ ጌታ ያዋጣሻል። ይህ ነው ርዕሴ። እግዚአብሔር አውጥቶ ሜዳ ላይ አይጥልም፣ አይበትንም። ከሀገር አውጥቶ በሌላ ሀገር አይተውም። እግዚአብሔር ምንም እንኳ ለሀገሩ እንግዳ፣ ለሰው ባዳ ብትሆኝም ብትሆንም፣ ለእግዚአብሔር ግን ባዳ አይደለም። ለእግዚአብሔር ባዳ አይደለሽም። እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር አብርሃምን ከሀገር ከዘመዶች ከወገን ተለይተ እኔ ወደማሳይ ቦታ ውጣ አለው። ውጣ አለው። ከዛም በኋላ ወጣ። ከዛም በኋላ እግዚአብሔር እንደዚህ አለው፣
አሸዋ መቁጠር ትችላለህን? ቁጠር አለው። አልችልም አለ። የሰማይ ኮከብንስ መቁጠር ትችላለህን? አልችልም አለ። እንደዚሁ ዘርን አበዛዋለሁ፣ የሚባርክን እባርካለሁ፣ የሚረግምን እረግማለሁ። እኔ ያወጣሁ ጌታ አዋጣሃለሁ አለ። እግዚአብሔር አሸዋ አስቆጥሮ ኮከብ አስቆጥሮ አይሸውድም። ሃሌሉያ! እግዚአብሔር እንደ ሰው አይደለም። እግዚአብሔር ተስፋ ገብቶ ተስፋውን አያጥፍም። ያወጣን ጌታ ያዋጣናል። ያወጣሽ ጌታ ያዋጣሻል። ጽኚ በሱ ላይ እህቴ፣ ጽኚ በአምላክሽ ላይ፣ ጽና በአምላክ ላይ። ያዋጣህ ጌታ ያዋጣሃል። ያወጣህ ጌታ ያዋጣሃል። የእግዚአብሔር ቃል በመዝሙር 81:10 ላይ እንደዚህ ይላል፣ ከግብፅ ምድር ያወጣው እኔ እግዚአብሔር አምላክ ነኝ። አፍህን አስፋ እሞላዋለሁ፣ ነገርህን አስፋ እሞላዋለሁ። ከግብፅ ምድር ያወጣው እኔ አምላክ ነኝ፣ ከባርነት ያወጣው። ዛሬም እግዚአብሔር እንደዚህ ነው የሚለው፣ ከግብፅ ማለት ከሞት ያወጣን፣ ከባርነት ያወጣን እግዚአብሔር ያወጣናል። እግዚአብሔር ያዋጣሻል እህቴ፣ እግዚአብሔር ያዋጣሃል ወንድሜ። በእግዚአብሔር ላይ ጽና። ምንም እንኳ ዙሪያው ጨለማ ቢሆን በእግዚአብሔር ዘንድ ብርሃን አለ። ምንም እንኳ ዙሪያው ተስፋ ቢያስቆርጥ በእግዚአብሔር ዘንድ ተስፋ አለ። በእግዚአብሔር ተስፋ አይቆረጥም። ያወጣሽ ጌታ ያዋጣሻል። ያወጣህ ጌታ ያዋጣሃል። ሃሌሉያ! እስራኤላኖች ወደ እግዚአብሔር ጮሁ ይላል። ጮሁ ነው የሚለው እንጂ ጸለዩ አይልም። አንዳንዴ መከራ ሲገጥመን፣ ችግር ሲገጥመን ወደ አምላካችን መጸለይ ሲገባን እንጮሃለን። ጮሁ፣ ክራይድ አውት፣ ወደ እግዚአብሔር ጮሁ ነው የሚለው። እኛ ግን ወደ እግዚአብሔር እንጸልያለን፣ ወደ እግዚአብሔር ነገራችን እናቀርባለን። ያን ጊዜ እግዚአብሔር በስሙ ያደርግልና፣ ምክንያቱም የተስፋ ቃል አለ እንደዚህ የሚል ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ፣ በስሜ ብትለምኑ እኔ አደርገዋለሁ ይላል የእግዚአብሔር ቃል። ሃሌሉያ! የሰው ስም አይደለም። የሰው ስም መጠሪያ ነው። የእግዚአብሔር ስም መጠለያ ነው። የሰው ስም መታወቂያ ነው። የእግዚአብሔር ስም መደነቂያ ነው። የሰው ስም መለያ ነው። የእግዚአብሔር ስም ሜዳሊያ ነው፣ ክብር ነው። የሰው ስም ይቀየራል። የእግዚአብሔር ስም ይቀይራል። የሰው ስም ይለወጣል። የእግዚአብሔር ስም ይለውጣል። የሰው ስም ምኞት ነው። የእግዚአብሔር ስም ጉልበት ነው። በስሜ ብትለምኑ እኔ ያደርገዋለሁ። ሃሌሉያ! ለምኝ፣ አምላክሽ ያደርገዋል። እነሆ እግዚአብሔር ኬዙን ይፈጽምና በእጅሽ ይሰጥሻል። የነገርሽውን የማይረሳ አምላክ እርሱ ታማኝ ነው። ከግብፅ ያወጣን አምላክ ያዋጣናል። ሃሌሉያ! ያዋጣናል። ዛሬ አንቺ የምትረጋጊበት ጠላትሽ የሚናጋበት ቀን ነው። ዛሬ አንቺ የምትለመልሚበት ጠላትሽ የሚለበለብበት ቀን ነው። ዛሬ አንቺ የምትሻገሪበት ጠላትሽ የሚሸበርበት ቀን ነው። ዛሬ አንቺ የምትቀጥይበት ጠላትሽ የሚቃጠልበት ቀን ነው። ዛሬ አንቺ የምትፈወሽበት ጠላትሽ የሚፈርስበት ቀን ነው። ዛሬ አንተ የምትረጋጋበት ጠላት የሚናጋበት ቀን ነው። ዛሬ አንተ የምትቀጥልበት ጠላት ደግሞ የሚቃጠልበት ቀን ነው። ያወጣን አምላክ ያወጣናል። ከግብፅ ያወጣ አምላክ ህዝቡን በምድረ በዳ አይተውም። ከግብፅ እስራኤላውያኖች ወጡ። ከዛም በኋላ ፊት ለፊታቸው ሲሄዱ ቀይ ባህር አለ። ከኋላቸው ደግሞ ግብፃውያን ባሮቻችን እኮ ሄዱ፣ ማን ይገዛልናል፣ ማን ያገለግለናል በሚል ቁጭት ከንጉሱ ጀምሮ ህዝቡ ተባብሮ ሰራዊት ይዞ ቀጠለባቸው። ሊመልሳቸው እምቢ ካሉም ሊገላቸው። ስለዚህ ተመልከቱ፣ ድራማውን ተመልከቱ፣ ወይም ደግሞ ስዕሉን ተመልከቱ። ከፊት ለፊት የኤርትራ ባህር አለ፣ ከኋላ ደግሞ የግብፃውያን ጦር አለ። እስራኤላውያን መሀል ላይ ሳንድዊች ሆነዋል። ከፊት ሌላ ችግር አለ፣ ከኋላ ሌላ ችግር አለ። አንቺ መሀል ላይ ነው ያለሽው፣ አንተ መሀል ላይ ነው ያለው። እነሆ በእግዚአብሔር ላይ ጽና። ያወጣህ አምላክ ያዋጣሃል። ያወጣሽ አምላክ ያዋጣሻል። በፊት ለፊት ጦሩ፣ ከፊት ለፊት ባህሩ፣ ከኋላ ጦሩ። እግዚአብሔር ግን አለ በመንበሩ፣ እግዚአብሔር አለ በዙፋኑ። ከፊት ለፊት የቀይ ባህር አለ፣ ከፊት ለፊት ባህሩ፣ ከኋላ ደግሞ ጦሩ። እግዚአብሔር ግን አለ በመንበሩ፣ እግዚአብሔር ግን አለ በዙፋኑ። ስሙ የተባረከ ይሁን። ያወጣ አምላክ ያዋጣሃል። ያወጣሽ አምላክ ያዋጣሻል።
እስቲ እንደዚህ ብላችሁ ጻፉ። ያወጣኝ ጌታ ያወጣኛል አሜን ብላችሁ ጻፉ። ዛሬ እነሆ እግዚአብሔር በቃሉ ወደ አንቺ መጥቷል። እግዚአብሔር በቃሉ ወደ አንተ መጥቷል። ጻፉ ይሄንን። ያወጣኝ ጌታ ከግብጽ ያወጣኝ ከአገሬ ያወጣኝ ጌታ ያወጣኛል። በሱ ላይ ጸናለሁ፣ በሱ ላይ ቆማለሁ። ተስፋዬ እግዚአብሔር ነው። ከኋላ ጦሩ ከፊት ባህሩ፣ አምላኬ ግን አለ በዙፋኑ። ሃሌሉያ ሃሌሉያ። ከአገርሽ ያወጣሽ አምላክ ሜዳ ላይ አይተውሽም። ከአገርህ ያወጣህ አምላክ ሜዳ ላይ አይተውህም። እንዲሁም ደግሞ ከባርነት ያወጣን ከሞት ያዳነን ከግብጽ ያዳነን አምላክ አይተውንም። ሃሌሉያ አይተውንም። ስለዚህ ከግብጽ ያወጣን ጌታ ያዋጣናል፣ ያዋጣናል። ከየት ነው ያወጣን? ከግብጽ ነው ያወጣን። እሱ ያዋጣናል። እነሱ ግን እንደዚህ አላሉም፣ አጉረመረሙ። ከባርነት ወጥተው ተስፋ ቆረጡ። ባሪያ መብት የለውም፣ ባሪያ መብት የለውም። እነሆ ጡብ እያቦኩ አብረው ከጭቃው ጋር ያቦኳቸው ይገሏቸውም ነበረ። መብት የለውም ባሪያ፣ ከዚያ አውጥቶ ሕዝቤን ልቀቅ ብሎ እግዚአብሔር የሕዝቡ ባለቤት እኔ ነኝ ብሎ አወጣቸው። ነገር ግን በምድረ በዳ ተጠራጠሩት። አትጠራጠሪ እህቴ፣ ያወጣሽ አምላክ ያዋጣሻል። ያወጣህ አምላክ ያዋጣሃል። ሃሌሉያ። ተጠራጠሩ እነሱ ከባርነት አውጥቷቸው። ባሪያ በስሙ እንኳን አይጠራም። አባቴ ድሮ ስለ ባሪያ ሽያጭ ይነግረኝ ነበረ እና ይገርመኝ ነበረ እና ባሪያ መብት የለውም ይለኝ ነበረ። በየሰዎቹ ቤት ሲጠሩ አባት እናቶቻቸው ባወጡላቸው ስም እንኳን አይጠሩም ይለኝ ነበረ። የሚጠሩት እነሆ ጌቶቻቸው ባወጡላቸው ስም ነው ይለኝ ነበረ። ለወንዶቹ ልክ በባርነት ሲገቡ ወደዛ ቤት ጌቶቻቸው ለወንዶቹ ስም ያወጣሉ፣ ለሴቶቹ ስም ያወጣሉ እና ስማቸውን ሲጠሯቸው በዚያ ስም ነው የሚጠሯቸው። አቤት ማለትም ደግሞ አይችሉም። የሚገርም ነው። በስማቸውም አይጠሯቸውም፣ እነሱ ባወጡላቸው ስም ነው። አቤት ማለት ደግሞ አይችሉም። ምንድን ነው ታዲያ? እንዴት ነው የሚመልሱት? እንደዚህ ነው አለኝ። ወንዱም ባሪያ እንደዚህ ብለው ይጠሩታል አለ። ሰጠኝ መርቆ ሲሉት ጉዳቴን አውቆ ብሎ ጎንበስ ብሎ ለጌታው ይሰግዳል አለ። ስሙ እኮ አለሙ ሊሆን ይችላል፣ ከበደ ሊሆን ይችላል፣ ወንድ ፍራው ሊሆን ይችላል። ነገር ግን በስሙ አይጠራም። ባሪያ ነው፣ መብት የለውም። ጌታው ያወጣለት ስም አለ። ምን የሚል ሰጠኝ መርቆ ሲል ጉዳቴን አውቆ ይላል። አቤት ማለቱ ነው እንግዲህ። ለሴቷ ደግሞ ልኩራበ ሁሉ ሲሏት እሜቴ ሳሉ ትላለች። ልኩራበ ሁሉ እሜቴ ሳሉ። እንደዚህ ነበር። ባሪያ መብት የለውም። እነሆ እግዚአብሔር ከባርነት አወጣን፣ በስማችን ጠራን። ደሞዝ አንተ የኔ ልጅ ነህ፣ የኔ አገልጋይ ነህ። አየለ አንተ የኔ ልጅ ነህ። አለሙ ያንተ ልጅ የኔ ልጅ ነህ። ኤርሚያስ ያንተ የኔ ልጅ ነህ። ማርታ የኔ ልጅ ነሽ። ሙርሸዝ የኔ ልጅ ነሽ። እነሆም አለሚቱ የኔ ልጅ ነሽ። እኔ ከባርነት አውጥቼሻለሁኝ አለ እግዚአብሔር። ስሙ የተባረከ። በስሜ ጠርቻለሁ፣ በስምሽ ጠርቼሻለሁ አለ እግዚአብሔር። ስሙ የተባረከ። ከባርነት ያወጣሽ ጌታ ያዋጣሻል። ያወጣህ ጌታ ያዋጣል። ጌታ ያወጣናል ስንል ምን ማለታችን ነው? ከመገፋፋትና ከመከፋፋት ያወጣናል። ከመራራቅና ከመናናቅ ያወጣናል። ከስደትና ከስግደት ያወጣናል። ከዘርና ከጎሳ ፖለቲካ ያወጣናል። ጎጥ ለይተን በጎሪጥ ከመተያየት ያወጣናል። ከመከፋፈልና ከመደፋፈር ያወጣናል። ከመደንገጥና ከመረገጥ ያወጣናል። ከመካሰስና ከመራከስ ያወጣናል። ከውርደትና ከውድመት ያወጣናል። ኢትዮጵያን ያወጣል እግዚአብሔር። ኤርትራን ያወጣል እግዚአብሔር። ያዋጣናል እርሱ። አይኖቻችን አሁንም ወደ እርሱ ናቸው። ያወጣሽ ጌታ ያወጣሻል። ኢትዮጵያ እጆቿ ወደ እኔ ትዘረጋለች ያለ እግዚአብሔር እጁን ይዘረጋላታል። ሃሌሉያ። ያወጣ ጌታ ያወጣሃል። እስቲ ይህን እንደዚህ ብላችሁ ጻፉ። ያስጀመረኝ ጌታ ያስጨርሰኛል ብላችሁ ጻፉ። እስቲ ያስጀመረኝ ጌታ ያስጨርሰኛል። መንገድ ላይ አልቆምም፣ መንገድ ላይ አልወድቅም። ያስጀመረሽ ጌታ ያስጨርስሻል። መጽሐፍ ቅዱስ እንደዚህ ይላል በሚኪያስ ምዕራፍ 7 ላይ ጠላቴ ሆይ በወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ።
ሃሌሉያ። በእኔ ላይ ደስ አይበልሽ፣ ምክንያቱም በወድቅ አምላኬ ያነሳኛል፣ በጨለማ ብቀመጥ አምላኬ ብርሃን ነው። በእኔ ላይ ደስ አይበልሽ፣ እኔ የዘላለም ኪዳን ያለ ሰው ነኝ። ሃሌሉያ። ያስጀመረሽ ጌታ ያስጨርስሻል። ከወደቅሽበት ያነሳሻል። ከተስፋ ቆረሽበት ተስፋሽን ያድሳል። እግዚአብሔር የተስፋ አምላክ ነው። ጠላቴ ሆይ ደስ አይበልሽ። ስለዚህ እንደዚህ ብላችሁ ጻፉ፣ ጠላቴ ደስ አይበልሽ በውድቀቴ ብላችሁ ጻፉ። ከዛ ከስሩ አሜን በሉበት። ሃሌሉያ። እንደዚህ አይነት የእምነት ቃል ስናገር አሜን ለሚል ሰው ይሆንለታል። ጠላቴ ደስ አይበልሽ በውድቀቴ፣ ጠላቴ ደስ አይበልሽ በውድቀቴ፣ ደስ አይበልሽ ምክንያቱም አምላኬ ሁሉን ቻይ ነው። ሃሌሉያ። እግዚአብሔር ለእስራኤላውያን እንደዚህ አላቸው፣ አንድ ጊዜ መቃብራችሁን እከፍታለሁ አለ። መቃብራችሁን እከፍታለሁ፣ ከዛስ እኔ አድሳችኋለሁ። ሃሌሉያ ሃሌሉያ። እግዚአብሔር እንደዚህ ነው የሚያደርገው። እንደዚህ የሚባል አባባል አለም፣ ሲበሉ በላለው፣ ሲጠጡ ጠጣለው፣ ሲያለቅሱ አለቅሳለው፣ ሲስቁ ስቃለው፣ የሞቱ ለታ ግን እንዴት ሆናለሁ? መቃብር ዳር ቆሜ አፈር ጨምራለሁ የሚል ው ሰው እስከ መቃብር ነው የሚሸኘው። ከመቃብር አይወጣም ሰው። የሚገርም ነው። ሰው እንደዚህ ነው። የቅርብ ጓደኛም የተባለ እንደዚህ ነው። ሲበሉ ይበላል፣ ሲጠጡ ይጠጣል፣ ሲስቁ ይስቃል፣ ሲያለቅሱ ያለቅሳል፣ ሲሞቱ ግን አብሮ አይሞትም። እነሆ ሞታችንን ሞቶ ከመቃብር ያወጣን የናዝሬቱ ኢየሱስ እርሱ ያወጣናል። ሃሌሉያ። እርሱ ያዋጣሻል እህቴ፣ እርሱ ያዋጣሃል ወንድሜ። ያስጀመረህ ጌታ ያስጨርሰሃል። ያስጀመረሽ ጌታ ያስጨርስሻል። ሃሌሉያ። ስሙ የተባረከ ይሁን። ለዚህ ነው የእግዚአብሔር ቃል በዘዳግም 33:27 ላይ እንደዚህ ይላል፣ መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው፣ ጠላትን ከፊት አውጥቶ አጥፋው ይላል። የዘላለም ክንዶች፣ መኖሪያ የዘላለም አምላክ ነው። መኖሪያ የዘላለም አምላክ ነው። ታምራት ታምር ታያለ በሱ። ገና መኖሪያሽ የዘላለም አምላክ ነው። ታምር ነሽ። ገና ታምር ታያለሽ። አትሞችም። እግዚአብሔር በአንተ የጀመረውን ሳይጨርስ አትሞትም። ያወጣህ ጌታ ያዋጣሃል። ሃሌሉያ። መኖሪያ የዘላለም አምላክ ነው። እነሆ የአገራት የዜግነት ፈቃድ ይሰጣሉ። አሜሪካ የአሜሪካ የመኖሪያ ፈቃድ ይሰጣል። ካናዳ የካናዳ የመኖሪያ ፈቃድ ይሰጣል። አውሮፓ የአውሮፓ የመኖሪያ ፈቃድ እንደያገሩ ይሰጣል። አፍሪካ እንደያገሩ ይሰጣል። ስሙ፣ እነሆ አገር የመኖሪያ ፈቃድ ይሰጣል። እግዚአብሔር ግን የመኖር ፈቃድ ይሰጣል። በሕይወት በደም ተለውሰሽ ሳለሽ በሕይወት ኑሪ አልኩሽ ያለ ጌታ የመኖሪያ ፈቃድ ይሰጣል። አንዳንዱ የመኖሪያ ፈቃድ አግኝቶ ይሞታል ወዳው ሳይኖር፣ ምክንያቱም የመኖር ፈቃድ መንግስት አይሰጥም። አገር የመኖር ፈቃድ አይሰጥም። የመኖሪያ ፈቃድ ነው የሚሰጠው። እግዚአብሔር ግን የመኖር ፈቃድ ይሰጣል። የመኖሪያውንም ያዘጋጃል፣ የመኖርም ፈቃድ ይሰጣል። ስለዚህ ነው መኖሪያ የዘላለም አምላክ ነው የሚለው። ሃሌሉያ። እስቲ እንደዚህ ብላችሁ ጻፉ፣ ጌታዬ የመኖርም የመኖሪያም ፈቃድ ይሰጠኛል ብላችሁ ጻፉ። የመኖርም የመኖሪያም ፈቃድ ይሰጣል። ሃሌሉያ። ስለዚህ እሱ ነው እንደዚህ የሚለው፣ እነሆ በምድረ በዳ ላይ አትሞቱም፣ እኔ ከእናንተ ጋር ነኝ፣ እኔ አልተዋችሁም፣ በእኔ ላይ ታመኑ ነው የሚለው። እስራኤላኖች በእሱ ስላልታመኑ ብዙዎቹ አለቁ በምድረ በዳ። ልጆቻቸው ግን በምድረ በዳ ላይ በእግዚአብሔር ስለታመኑ፣ በመናው እየተደነቁ፣ በእግዚአብሔር ስራ እየተደነቁ እነሱ ወደ ምድሪቱ ገቡ፣ ወደ ተስፋይቱ ምድር ገቡ። እስራኤላኖች ግን በእግዚአብሔር ስራ አልተደነቁምና አለቁ ሁሉም። ከሞት ያዳነን ጌታ ያድነናል። ከዘላለም ሞት ያዳነን፣ ከስጋ ሞት ያዳነን ጌታ ያድነናል። እኔን እግዚአብሔር ብዙ ጊዜ ከሞት አዳነኝ፣ ብዙ ጊዜ ከሞት አዳነኝ። በተለይ ደግሞ ሶስቱን አረሳም፣ አንደኛው ከዘላለም ሞት አዳነኝ። ሃሌሉያ። ከዛሬ 33 ዓመት በፊት ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን በቀራንዮ የሞተውን ሞትን ድል አድርጎ የተነሳውን የናዝሬቱን ኢየሱስ ክርስቶስን ሳምን፣ ከዘላለም ሞት ዳንኩኝ፣ የዘላለም ሰው ሆንኩኝ።
ይሄ ስጋዬ ወደ አፈር ቢመለስ ቢበሰብስ አንድ ቀን እነሳለሁ የዘላለም ተስፋ አለኝ በመንግስተ ሰማይ እኖራለሁ ስለዚህ እኔ የዘላለም አጀንዳ ውስጥ ገባሁ በክርስቶስ ኢየሱስ የዘላለም ህይወት አገኘሁ ከዘላለም ሞት አዳነኝ ሌላ ደግሞ በዚህ ምድር ላይ ያለሁኝ ማለት ነው እስካሁን ከማስታውሰው ብዙ ከሞት አድኖኛል ከስጋ ሞት ደግሞ ሁለት ኃይለኛ ሞቶች አዳነኝ አንድ ጊዜ በ13 አመቴ ቤት ተንዶ ተከመረብኝ በኔ ላይ ጠቅላላ ተንዶ የካብ ቤት ነው ከስሩ ቁጭ ብዬ ያለ ያ የካብ ቤት ተንዶ እኔ ላይ ተከመረ ስለዚህም ከ10 ደቂቃ በኋላ ነው ድንጋዩ ተፈንቅሎ ከውስጥ የተገኘሁት በ13 አመቴ ግን አልሞትኩም እግዚአብሔር በኔ የጀመረውን ስራ እስኪጨርስ ድረስ በዚህ ምድር ላይ እንኳን አልሞትም እቆያለሁ ምክንያቱም በኔ የጀመረውን እስኪጨርስ ድረስ በኔ የጀመረውን ሲጨርስ ደግሞ ወደ ዘላለም ቤት ይወስደኛል ሃሌሉያ ሁለተኛው ደግሞ ትዝ ይለኛል የ14 አመት ልጅ ሆኜ እነሆ ቆላ ሄድና የዝንጀሮ መሬት የሚባል አለ መሬት ተጠብቅ ነበር ከዝንጀሮ የ14 አመት ልጅ ሆኜ እና ማታ ግን ወደ ቤት ሄዳለሁ ማለት ነው ዝንጀሮ ማታም ወደ ቤቱ ስለሚገባ እና ማታ ግን የመሻል መሰለኝምና በደጋው ወጥቼ ሲሄድ ወደ ቤቴ ለካ በጣም መሽቷል ብርሃን ስለሆነ የመሻል መሰለኝም 7 ጅብ ከበበኝ 7 ጅብ ከበበኝ ከዛ በፊት በድምጽ ነው ጅብ ሲጮህ የሚሰማው እንጂ አይቻላቅም ነበር የዛ ቀን 7 ጅብ ዙሪያን ከበበኝ እና በአባቴ ነግሮኝ ነበር ምናልባት ጅብ ከመጣ ደሞዜ ጅብ ፈሪ ስለሆነ እነሆ ሁሉ ጊዜ ከጅህ አንካሴ እንዳይጠፋ ከጅህ ደግሞ ጦር ምንድነው ይሄ ማጭድ እንዳይጠፋ እና ጅብ ሲከብብ በርከክ ብለ ይሄን ማጭዱንና ይሄንን አንካሴውን ጦሩን አንድ ላይ ሆጮ ስታረጋው ፈሪ ስለሆነ ጥሎ ነው የሚሄደው እንዳትፈራ አለኝ እና እንደዚህ ያለ ነግረኝ ነበር እና ያ ቀን አባቴ ነገረኝን ተግባር ያደረኩኝ 7 ጅብ ከበበኝ በቀኝ እጄ ጦር አለ በግራ እጄ ደግሞ ማጭድ ነበር እና በርከክ አልኩና ማጭድና ጦሩን እየጫጫጫጫጫ ሳረቅ ጠቅላላ 7 ጅብ ሄደ እኔም ወደ ቤቴ ሄድኩ ካደኩ በኋላ ሳስበው ይሄ ጅብ በዚህ በማጭድና በጦር አይደለም ሄደው እነሆ የመኖሪያ ፈቃድ የመኖር ፈቃድ የሰጠኝ እግዚአብሔር እርሱ የልጅነቴ አምላክ እርሱ ጠብቆኝ ነው እንጂ ሃሌሉያ አባቴን ጥበቡን አደንቃለሁ ግን እኔ ደግሞ ለሰማይ አባቴ ክብርና ክሬዲት ሰጣለሁ ገና በኔ የጀመረው ስላለ በ14 አመት አትሞትም አለ እግዚአብሔር በ14 አመት አትሞትም ገና ትኖራለህ አለ ሃሌሉያ ዮሴፍን ጉድጓዱ ሲከቱት በ17 አመቱ እግዚአብሔር እንደዚህ አለ 110 አመት ነው የሚኖረው 93 አመት ይቀረዋል አለ ገና ነው አለ ስለዚህ ጉድጓዱን ደረቅ አደረገው አዩ የመኖሪያ ፈቃድ መንግስት ይሰጣል የመኖር ፈቃድ ግን እግዚአብሔር ይሰጣል ሻራላማ ፔረለሜ ካናዲናሙስ ያወጣን ጌታ ያዋጣናል የመኖሪያ ፈቃድ የሰጠን ጌታ ነው ጌታዬ ያዋጣኛል ከከበቡኝም ያወጣኛል ብላችሁ ጻፉ ጌታዬ ያዋጣኛል ከከበበኝም ያወጣኛል ሃሌሉያ በመጨረሻም እግዚአብሔር እንደዚህ ነው የሚለው ዛሬ እነሆ ከግብጽ ያወጣሁሽ እኔ አዋጣሻለሁ ጽኝ በኔ ላይ ከግብጽ ያወጣሁ እኔ አዋጣሃለሁ ያወጣናል ስንል ምን ማለታችን ነው እንደ ግልም እንደ አገርም ማሰብ ትችላላችሁ እግዚአብሔር ያዋጣናል ደግሞም ያወጣናል ዛሬ አገራችን ካለችበት ሁኔታ ከመገፋፋትና ከመከፋፋት ያወጣናል እናምነዋለን ከመራራቅና ከመናናቅ ያወጣናል ከስደትና ከስግደት ያወጣናል ከዘር ፖለቲካ ከጎሳ ፖለቲካ ያወጣናል ጎጥ ለይተን በጎሪጥ ከምንታያይበት ያወጣናል ከመከፋፈልና ከመደፋፈር ያወጣናል ከመደንገጥና ከመረገጥ ያወጣናል ከመካሰስና ከመረካከስ ያወጣናል ከውርደትና ከውድመት ያወጣናል ምክንያቱም ያወጣን ጌታ ያወጣናል ሃሌሉያ አምላክሽ ካንቺ ጋር እንደ አይኑ ብለን ነው አንቺን የሚጠብቀው እንደ አይንህ ብለን ነው አንተን የሚጠብቀው ምክንያቱም በእኛ ላይ ባለቤቱ እግዚአብሔር ነው እግዚአብሔር ወደ ንጉሱ ሄዶ ወደ ፈርዖን ሄዶ በእነ ሙሴ በኩል ህዝብ ይልቀቃለ
ህዝቡን ልቀቅ አላለም። ተመልከት፣ ህዝቤን ልቀቅ ነው ያለው። ህዝቤን ልቀቅና ህዝቡን ልቀቅ የተለያየ ነው። ህዝቡን ልቀቅ ማለት ዝም ብሎ ማንኛውን ህዝብ ነው። ህዝቤን ልቀቅ ማለት ደግሞ የህዝቡ ባለቤት አለው ማለት ነው። ተጠሪ አለው ማለት ነው። ኃላፊ አለው ማለት ነው። እሱም የሰራዊት ጌታ ያህዌ ጀሆቫ እግዚአብሔር ነው። እኛ ባለቤት አለን። አንቺ ብቻሽን አይደለሽም፣ እግዚአብሔር ካንቺ ጋር ነው ያለው። አንተ ብቻህን አይደለም፣ እግዚአብሔር ካንተ ጋር ነው ያለው። ያወጣህ ጌታ ያወጣል። እነሆ በዚህ በተነሳንበት ዘጸአት ምዕራፍ 14 ላይ ምዕራፍ 14 ቁጥር 13 ላይ እንደዚህ ይላል ሙሴ፣ አትፍሩ ይላቸዋል ለእስራኤላኖች። አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውምና ምን አድርጉ? ሶስት ነገር አድርጉ። አንደኛ ቁሙ፣ ቁሙ። አንደኛ ቁሙ፣ ሁለተኛ አትፍሩ፣ ሶስተኛ እዩ። ለምን አንደኛውን አትፍሩ አናደርግም? ምክንያቱም ሰው ካልፈራ ነው የሚቆመው። አንደኛ አትፍሩ፣ አትፍሩ፣ አትረበሹ። ሁለተኛ ቁሙ፣ ሶስተኛ እዩ። እግዚአብሔር ያደረጋትን ማዳኑን እዩ። እዩ ማለት ወደኋላም ዞር ብላችሁ እንዴት እንዳወጣችሁ እዩ። ወደፊትም ደግሞ የት ሊያገባችሁ እንዳለ በእምነት አይኖቻችሁ እዩ። ስለዚህ እንደዚህ አለ ሙሴ፣ አትፍሩ፣ ቁሙ፣ እዩ። በዚህ ነው እኔ መልእክቴን ዛሬ የምጨርሰው። እግዚአብሔር እንደዚህ ይላል፣ አትፍሩ፣ አትፍሩ፣ ያወጣኋችሁ ጌታ እኔ አዋጣችኋለሁ። እግዚአብሔር እንደዚህ ይላል፣ ቁሙ፣ ጽኑና ቁሙ፣ እኔ እግዚአብሔር መሰረታችሁን አጽንቻለሁ። እግዚአብሔር እንደዚህ ይላል፣ እዩ እንዴት እንዳወጣኋችሁ እዩ። እንዴት እንዳዳናችሁ እዩ። እንዴት እንደማድናችሁም እዩ። ተመልከቺ እንዴት እንዳዳነሽ። አንዳንዶቹ ከአንቺ ጋር ያሉት ጓደኞችሽ የሉም፣ በሕይወት የሉም፣ ሞተዋል። አንቺ ግን በሕይወት አለሽ። አንዳንዶቹ ደግሞ እያሉ እነሆ ከሞተው በላይ ከኖረው በታች ሆነው ነው ያሉት። አንቺ ወይም አንተ ከማን በልጠህ ነው? እግዚአብሔር ስለወደደ ነው። እይ እንዴት እንዳዳነህ እግዚአብሔር። እይ እንዴት እንዳዳነሽ እግዚአብሔር። ሃሌሉያ። ስለዚህ አትፍሪ፣ አትፍራ፣ ቁም፣ እይ። እንደዚህ ብላችሁ ጻፉ። አትፍሪ ያለኝ ጌታ አትራፊ ያደርገኛል። ሃሌሉያ። አትፍሪ ያለኝ ጌታ አትራፊ ያደርገኛል ብላችሁ ጻፉ። ሊዛ ላይ አትፍሪ ያለሽ ጌታ አትራፊ ያደርግሻል። አትፍራ ያለ ጌታ እንድታፈራ ያደርጋል። እንድትከስር አያደርግም፣ እንድትወድም አያደርግም። ምክንያቱም አትፍራ ያለ እግዚአብሔር ነው። ሁለተኛ ቁሚ ያለኝ ጌታ ቋሚ ያደርገኛል። ሃሌሉያ። ይህ ዝም ብሎ ወደ አወድ መንከውከው የለም፣ ቋሚ ያደርገኛል። በስራዬ ቢሆን፣ በቤተ ክርስቲያኔ ቢሆን፣ በህይወቴ ቢሆን፣ በአገልግሎቴ ቢሆን የተረጋ ትፍሪ ያለኝ ጌታ አትራፊ ያደርገኛል። ቁሚ ያለኝ ጌታ ቋሚ ያደርገኛል። ይህ ያለኝ ጌታ ያየልኝን ያሳየኛል። ስለዚህ ያየልሽን ሳታይ አትሞችም። ይህ ዝም ብለሽ ቁሚ፣ ያየህልን ሳታይ አትሞትም። መጽሐፍ ቅዱስ በናሆም 1:7 ላይ እንደዚህ ይላል፣ እግዚአብሔር መልካም ነው፣ በመከራ ቀንም ደግሞ መሸሸጊያ ነው ይልና በእርሱ የሚታመኑትን ያውቃል ይላል። ስማ ወንድሜ፣ እግዚአብሔር ዝም ብሎ ሁሉን ከሀስከፈ በመከራ ቀን አይሸሽግም። በእርሱ የሚታመኑትን ነው የሚሸሽገው። ሃሌሉያ። በእርሱ የሚታመኑትን በእርሱ ላይ ታመኑ፣ በእርሱ ላይ ታመኑ፣ በእግዚአብሔር ላይ ታመኑ። ሐዋርያው ጳውሎስ በሐዋርያ ሥራ 28:25 ላይ እንደዚህ ይላል፣ ስለዚህ ይላል እናንተ ሰዎቹ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምነዋለሁ። እንደ ተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ። ዛሬም ለእናንተ ይህን ነው የምለው፣ እግዚአብሔር ይህን ተናገር ለሕዝቤ ብሎኛል። አትፍሩ፣ ቁሙ፣ እዩ። እንደ ተናገረ እግዚአብሔር ያደርጋል። እንደ ተናገረሽ እግዚአብሔር ያደርጋል። አትፍሪ ያለሽ ጌታ አትራፊ ያደርግሻል። ቁሚ ያለሽ ጌታ ቋሚ ያደርግሻል። እይ ያለሽ ጌታ ያየልሽን ያሳይሻል። አትፍራ ያለ ጌታ አትራፊ ያደርግሃል። ቁም ያለ ጌታ ቋሚ ያደርግሃል። እይ ያለ ጌታ ያየልህን ያሳይሃል። ያወጣህ ጌታ ያዋጣሃል። ያወጣሽ ጌታ ያዋጣሻል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእርሱ ላይ እንታመን። ያን ጊዜ እነሆ የተደላደልን የጸናን ሰዎች ሆነን እንቆማለን። በመጨረሻም መንግሥተ ሰማያት እንገባለን። የመንግሥተ ሰማይ ቁልፍ በክርስቶስ ኢየሱስ እጅ ነው ያለው፣ በማንም አይደለም። ዛሬም ያለው ጌታ እንደዚህ ነው፣ በምድር ላይ ሳላችሁ
እኔ ነኝ የማዋጣችሁ በሰማይም የማዋጣችሁ እኔ ነኝ በምድርም በሰማይም የከበረ ጌታ ጌታ ኢየሱስ ክርስቶስ ነው እርሱን ያመነ የዘላለም ህይወት አለው እርሱን ያላመነ የዘላለም ህይወት የለም ስለዚህ በርሱ ላይ ታመኑ ያወጣሽ ጌታ ያዋጣሻል ያወጣህ ጌታ ያዋጣሃል እግዚአብሔር ቃሉን ይባርክ ከወደዳችሁት ከተባረካችሁ ሼር አድርጉ ላይክ አድርጉ ለጓደኞቻችሁ ሼር አድርጉ ሰብስክራይብ ደሞ አድርጉ ሰብስክራይብ በማረጋችሁ እነሆ ቪዲዮ ሁሉ ጊዜ እኔ የማደርገው ቪዲዮ የምለቀው ቪዲዮ ሁሉ ጊዜ ይደርሳችኋል እና አገልግሎታችንም ደሞ ሰፖርት ታረጋላችሁ እግዚአብሔር ይባርካችሁ ሁላችሁንም ወዳችኋለሁ በመጨረሻም ርዕሴን ተመልከቱ ከግብጽ ያወጣሽ ጌታ ያዋጣሻል ከግብጽ ያወጣህ ጌታ ያዋጣሃል ያወጣን ጌታ ያዋጣናል በሱ ላይ ጸንተን ድንቆም ጌታ ይርዳን ሁላችሁንም ወዳችኋለሁ እግዚአብሔር ከእናንተ ጋር ይሁን እግዚአብሔር ቃሉን ይባርክልን በኢየሱስ ስም አሜን ባባይ